أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فالسلام عليكم ورحمة الله وبركاته ودنا يتكبراته وندموتنا توتشي እንደምን ሰነበታችሁ እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ الحمد لله رب العالمين እኔ በጣም ደህና ነኝ ኢንሻአላ ባለፈው የዛሬ ሳምንት ሮብለት የጀመርነውን ትምህርት አራት አዲሱን ፕሮግራማችንን እንቀጥላለን الايمان بالانبياء والرسل በነቢያትና ረሱሎች ማመን የሚለውን ክፍል አንድ ጀምረን ነብይነትና ረሱልነት ምን እንደሆነ አይተናል። የአላህ መለኮታዊ ምርጫ እንደሆነ ነብይና ረሱል የሚባለው ከሰው ወገን እንደሆነ ጾታ ወንድ መሆኑን መልእክቱን ለተላከበት ማህበረሰብ እንዲያደርስ የሚላክና የሚገደድ መሆኑን በተጨማሪም وحي يميوردلت مهونون تملكتنا إن شاء الله زاري هلتنجون كفل بنبيينتنا برسولنا تزوريا أتقرر لتمهر تينورنا لمالتنا من دن نوصم مهمة الرسول يرسولوش وانا علاماتشو وانا تلئكو من دن نو قباتشو من دن نو لسولج ملكتنيا ملاك لمن أسفل لقبيبال አላህ ከሰዎች መካከል ሰዎችን መርጦ እነዛን የመረጣቸውን ሰዎች ነብይና ረሱል አድርጎ ወደ ህዝቦቻቸው ሲልካቸው ምንድነው ዋና የመላካቸው አላማና ግብ? ተቅለል ባለመልኩ ሂዳየቱል ኸልቅ ኢለል ሐቅ ለነል እንችላለን። የረሱሎች የነቢያቶች አጠቃላይ ሙሂማቸው የመጨረሻ ግብና ተልእኳቸው የአላህን ፍጥረታት ሰበብ በመሆን ወደ እውነት ጎዳና ማመላከትና መምራት። ግን በምን መልኩ ነው ወይም ደግሞ የእውነት ጎዳና የሚባሉት የሚል ዝርዝር ነገር ሊነሳ ስለሚችል እስቲ ዝርዝር ባለመልኩ አንድ አራት ነጥቦችን ቀለል አድርገን እንመልከት። አላህ ነቢያትንና ረሱሎችን ሲልክ አላማው ምንድነው የሚለውን በተመለከተ ይሆናል ማለት ነው። አንደኛ تعريف الناس بالله ሰዎችን ከአላህ ጋራ ማስተዋወቅ። ስለ አላህ ማንነት፣ ስለ ጌታቸው፣ ስለ አምላካቸው መሰረታዊ ዕውቀት እንዲኖራቸው ፈጣሪ አምላካቸውን አላህን እንዲያውቁ ማስተማር፣ ስለ አላህ መናገር መስበክ። ይሄ የመጀመሪያው ተልእኳቸው ነው። ከሁሉ በፊት ማንም ሰው ሊያውቅ የሚገባው ፈጣሪ አምላኩን አላህን ነው። አላህን ከመወቅ በፊት ምንም ነገር ቅድሚያ የሚሰጠው ነገር የለም። ስለዚህ የነቢያትና የረሱሎች መሰረታዊ ተልእኮ ምንድነው? ፈጣሪን ከፍጡራን ጋራ ማለትም ፍጡርን ለስለ ፈጣሪው ማንነት መንገር ማስተማር ማስተዋወቅ ነው። فهم يعرفونهم بالله وجلاله ስለ ጌታችን አላህ ስለ መለኮታዊ ክብሩ ነቢያት ያስተውቃሉ። ويذكرونهم بعظمته يا الله انت تلاقنت بماوسات يغسصالو يمكرالو وصفات كماله يا بحرياتو ملؤنتنم اندزيحو الله ببحرياتو منن منكننا غدلت يللبت جيتا مهونن يغلصالو وحقه على عباده الله بباروچو لا يالون مبتون من اندهونا يبررالو يا مالاماو ليعبدوه وحده السم ببتچنينت ليملكوتنا ليغزوت ويتحرر من كل عبوديه لغيره كالله جل الله اكل باتقال الى فطور باريا كمهون نصا يوطو زند يستمرالون ينبيات تلئكو اخراج العباد من عباده العباد الى عباده رب العباد مالت اخراج العباد يا الله مبارياوچ نصا ماوطات كمن تكبر نو نصا ماوطواچو من عباده العباد መሰል ቢጤያቸውን ወይም ደሞ ሰውን ሌላን ያአላህ ባሪያ ከመአምለክ ኢላ ኢባደቲ ረቢል ኢባድ የባሮች ሁሉ ጌታ የሆነውን
ጌታ አላህን ያመልኩ ዘንዳ መጋበዝ ነው። ከአላህ ጋር ማስተዋወቅ የነቢያት የሩሱሎች ዋና ሙሂማቸው ነው። አላህም ሲልካቸው ይሄንኑ ነው ወህይ ያወረደላቸው። ሱረቱ ነህል ማዕራፍ 16 ቁጥር 36 ላይ ጌታችን ሲናገር ወለቀድ በዐትና ፊ ኩል ኡመቲን ረሱላ በርግጥም በየህዝቡ ሁላ መልእክተኞችን ልከናል ይላል። እነዚህን የምንልካቸው መልእክተኞች ምን ብለው ያስተምሩ ዘንድ ነው? አን ዕቡዱላህ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣዖት ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንዳ ማለት ነው። አላህን ተገዙ፣ ጣዖታትን ከማምለክ ራቁ። ከአላህ ውጭ የሚመለክ በጠቅላላ ጣዖት ስለሚባል መላእክትንም ነቢያትንም ጻድቃንንም ሹሃዳ ሰማዕታትንም ከአፈር በታች ያሉ ሙታንንም ወይም አጋንንትን ግዑዛን ፍጥረታት ድንጋይ ዛፍ የመሳሰሉትን ሁሉ ጣዖት አምልኮ ይባላሉ። እነሱን ከማምለክ ራቁና አንድ ጌታ አላህን ብቻ አምልኩ ተገዙ ብለው ያስተምሩ ዘንዳ ተልከዋል። እኛን ከአላህ ጋር ሊያስተዋውቁን ነው። በሌላም ቦታ ላይ እንደዚሁ ይህንኑ የሚደግፍ ሐሳብ እናገኛለን። ሱረቱ ለአንቢያ ማዕራፍ 21 አንቀጽ 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል ካንተ በፊት ከመልእክተኛ አንድንም አላክንም ኢላ ኑሂ ኢለይ ወለዚህ መልእክተኛ ወህይ ብናወርድለት መልእክት ብናስተላልፍለት እንጂ ምን በማለት አነሁ ላ ኢላሃ ኢላ አነ ፈዕቡዱን እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ወህይ ብናወርድለት እንጂ ይሄ ራእይ ሳይመጣለት ነቢይና ረሱል ሆኖ የተላከ ማንም የለም ነው የሚለው። የሚላኩት በጠቅላላ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለው ሊያስተምሩ ነው። ተውሂድ የነቢያቶች ሁሉ ምንድን ነው? ዳዕዋና ጥሪ ነው። ሁላቸውም ህዝቦቻቸውን ሲጣሩ ያ ቀውም ያዕቡዱላህ ማለኩም ሚን ኢላህን ገይሩ ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከሱ ውጭ ሌላ ለእናንተ የሚመለክ አምላክ የላችሁም ብለው ያስተምሩ ዘንዳ ነው ይላል። ነቢያት ሩሱሎች አላህ ለሰው ልጅ ሲልካቸው ሙሂማቸው ምንድን ነው ከተባለ ተዕሪፉ ናሲ ቢላህ ሰዎችን ከአላህ ጋር ለማስተዋወቅ ነው ማለት ነው። ስለ አላህ ማንነት ሊነግሯቸው ሊገልጹላቸው ነው። የአላህን አዘማ ታላቅነቱን ይነግሯቸዋል። የባህሪውን ምሉእነት እጅግ በጣም ለባሮቹ ሩህሩህና አዛኝ ጌታ መሆኑን ኃጢአትን ይቅር የሚል የሚምር መሐሪ ጌታ መሆኑን ይነግራሉ። ሰዎች ከሚሰሩት ኃጢአት ተስፋ እንዳይቆርጡ ያስተምራሉ። እንደዚሁም ከያዘ ደግሞ አያያዙ ብርቱ ቅጣተ ሀያል ጌታ መሆኑን ስለሚረዱ እንዲረዱና አላህን ከማመፅ እንዲጠነቀቁ ነቢያት ያስተምራሉ። አላህ በእኛ ላይ ያለው መብት ምን እንደሆነ ዒባዳ የእሱ መብት መሆኑን ይዘረዝራሉ። ልክ ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ብኑ ጀበል ረዲየላሁ አንሁ አተድሪ ማ ሐቁ ላሂ ዓላ ዒባዲሂ ወሐቁ ልዒባዲ ዓላ ላሂ ዐዘ ወጀል ብለውታል። አላህ በባሮቹ ላይ ያለው መብት ምን እንደሆነ ታውቃለህ? እንደዚሁም ደግሞ ባሮች በአላህ ላይ ያላቸውን መብትስ ምን እንደሆነ ታውቃለህ ብለው ጠየቁት። ቁልቱ አላሁ ወረሱሉሁ አዕለም አላህና መልእክተኛው የበለጠ ያውቃሉ ብሎ ሲመልስላቸው ቃለ ሐቁላሂ ዓላ ዒባዲሂ አን ያዕቡዱህ አላህ በባሮቹ ላይ ያለው መብት እሱም በብቸኝነት ሊገዙት ነው፣ አላህን በብቸኝነት ሊያመልኩ። ወላ ዩሽሪኩ ቢሂ ሸይአ በእሱ አምልኮ ላይ አንዳችም ነገር ላያጋሩበት ነው። ይሄ አንደኛው የነቢያቶች ሙሂማቸው ነው። ግልጽ የሆነላችሁ ይመስለኛል። ለምን ነቢይ መላክ አስፈለገ? ለምን ረሱል መላክ አስፈለገ? የነቢይና የረሱል ተልእኮ ሚናቸው ምንድን ነው? ግባቸው ቢባል ሰዎችን ከአላህ ጋር ለማስተዋወቅ፣ ስለ ጌታቸው ማንነት ለማስተማርና እሱ በእኛ ላይ ያለውን ሐቅ ሊዘረዝሩ ነው ነው። ወደ ሁለተኛው እንሄዳለን። ሌላው ሁለተኛ ደግሞ አተዕሪፉ ቢዓለሚል ገይብ
በአይን የማይታዩ ከህዋስ ራቁ የሆኑትን ገይቢያት ዓለሞችን ለማስተዋወቅ። ይሄ ዓለም ብቻ ሳይሆን ከዚህ ውጭ ሌላ ዓለም መኖሩን ወደፊት ከሞት በኋላ የሚገጥመን ዳግም የምንቀሰቀስበት የውሙል ቂያማ ወይም የትንሣኤው ዓለም ተብሎ የሚጠራው ዓለም እንዳለ፣ እዛ ዓለም ውስጥ ጀነት ጀሃነም መኖራቸውን፣ ጀነት ለአማኞች የተደገሰች የመስተንግዶ አገር መሆኗ፣ ጀሃነም ለካህዲያንና ለኃጢአተኞች የተደገሰች የቅጣት ስፍራ መሆኗን ለማስተማር ስለ ገይብ ዓለም ለማስተዋወቅ ተልከዋል። ወሁወ ማ ጋባ አኒል ሒስ ይባላል። ገይብ ማለት አጠቃላይ ከስሜት ህዋስ የራቀ በቅርብ ርቀት ልንቆጣጠረው የማንችል ነገር ማለት ነው። ሚማ ላ ዩዕረፉ ኢላ አን ጠሪቅ ልኸበር ሳዲቅ፣ ፍጹም እውነተኛ በሆነ ዜና ወይም ኸበር ካልሆነ በስተቀር ትክክለኛ ምንነቱ ሊታወቅ የማይችል ነገር ገይብ ተብሎ ይጠራል። ወሚነል ገይቢ፣ ለምሳሌ ከገይብ ክፍሎች ከእኛ ከህዋስ ስሜት የራቁ ግን በነቢያት በኩል እንጂ ተምረን የማናውቃቸው ምንድን ናቸው? አልመላኢከቱ ወልጅን፣ ስለ መላእክት ስለ ጅኖች ዓለም። በመላእክት መኖር እናምናለን። ከስድስቱ አርካኑ ልኢማን አንዱ አልኢማኑ ቢልመላኢካ ነው። ግን አላየናቸውም፣ ሲናገሩም አልሰማናቸውም። ስለ መላእክት ያመንነውና የምንናገረው ግን በዋህ አማካኝነት አላህ ለሳቸው ለነቢ ስ ላ ሰለም በገለጸላቸው በኩል ስለሰማር ስለሰማን ነው። ስለዚህም ስለ ገይብ ዓለም ነቢያት ናቸው የሚነግሩን ማለት ነው። ስለ ጅኖችም እንደዚሁ ምን አይነት ፍጥረት እንደሆኑ፣ ለምን ዓላማ እንደተፈጠሩ፣ እንዴት እንደሚኖሩ በዋሕ አማካኝነት ይሄ ገይብ ተገልጾልናል ማለት ነው። ወማ የኩኑ ባዕደ ልመውቲ ሚን ፊትነት ልቀብሪ ወልባዕሲ ወልሒሳቢ ወልጀነቲ ወናር። እንዲሁም ወማ የኩኑ ባዕደ ልመውት፣ ከሞት በኋላ ስለሚሆኑ ነገሮች፣ ከሞት በኋላ ስላለው ነገር አሁንም ምንም የምናውቀው ነገር የለም። በዋሕ አማካኝነት ካልተነገረን በስተቀር ሰው ከሞተ በኋላ ምን ይሆናል የሚለውን ምን እንደሚሆን ማንም ሰው አያውቅም። በተለይ ሚን ፊትነቲል ቀብር፣ የቀብር ፈተናን በተመለከተ ዘመዶቹም ቤተሰቦቹም ሟችን ከቀበሩት በኋላ እላዩ ላይ አፈር አልብሰውት ይመለሳሉ እንጂ እነሱ ከተመለሱ በኋላ ያ ሟች በዛ መቃብር ላይ ብቻውን ሆኖ በዛ ጨለማ ስፍራ ምን ይሆናል የሚለውን ነገር ምንም ልናውቅ አንችልም። በዋሕ አማካኝነት ግን ዛሬ ተነግሮናል። ነቢያት ሲላኩ ስለዚህ ገይብ ዓለም ሊያስተምሩ ነው። ለእኛ ገይብ ነበር፣ የማናየው የማንሰማው የማናቀው ዓለም ነበር። ግን ነቢያቶች ከአላህ ዘንድ በተገለጸላቸው ዋሕ አማካኝነት ይህ የቀብር ዓለም ምን ማለት እንደሆነ ተነገረ። ቀብር ውስጥ ፈተና እንዳለ፣ ጥያቄና መልስ አለ። ነኪርና ሙንከር ተብሎ የሚጠሩ መላእኮች እንደሚመጡና እንደሚጠይቁን፣ ስለ ጌታችን ስለምንከተለው ነቢይ ስለ ሃይማኖታችን እንደሚጠይቁን፣ በዱንያ ዓለም ላይ ትክክለኛ ሙስሊሞች ከነበርን አላህም እዛ ትክክለኛው መልስ በመወፈቅ እንደሚያጸናን ተነግሮናል። እኛም ከጀነት የሆነ መቀመጫ ፍራሽ እንደሚደረግልን፣ በዛው ተቃራኒ ደግሞ ያላመንን ከሆነ ወይ አስመሳይ ሙናፊቅ ከሆነን መልስ እንደሚጠፋብንና ቅጣትን እንደምንቀምስ በቀብር ዓለም ውስጥ የጀሃነምን ምንጣፍ እንደሚመጣልን አላህ ይጠብቀን ተነግሮናል። ይሄ ሁሉ የገይብ ዓለም በነቢይ በኩል ያገኘነው ትምህርት ነው። በፍልስፍና ሊገኝ አይችልም። በሳይንስ ምርምር ሊገኝ አይችልም። ወይ በከርሰ ምድር ጥናት በመሬት ቁፋሮ በፍጹም ሊገናኝ አይችልም። ወይ ደግሞ እንደ ኬሚስት መድኃኒት ቅመማ የሚደረስበት ሳይሆን በዋሕይ አማካይነት ብቻ ልናገኘው የምንችል እውነት ነው። ወልባዕሲ ወልሒሳብ፣ ከዛ በኋላ መቀስቀስም የሚባለው ነገር በሙታን ዓለም ውስጥ ያሉ ስጋቸውና አጥንታቸው የበሰበሰ ወደ አፈርነት የተቀየሩ አካል ተመልሶ ሕያው ሆኖ የመቀስቀሱን ጉዳይ በጌታው ፊት ወልሒሳብ ለምርመራ መቆሙ፣ ይሄ ሁሉ ገይብ ነው። እኛ ምንም የምናውቀው ነገር የለም። እንዴት አመንን ታዲያ የሞተ ሰው እንደሚነሳ፣ እያንዳንዱ የሰውነት ክፍሉ ወደ ቦታው ተመልሶ ዳግም እንደሚቀሰቀስ፣ በጌታው ፊት ሆኖ ደግሞ አላህ እንደሚተሳሰበው በምን መልኩ አወቀን ቢባል በነቢያት በኩል በተሰጠን ትምህርት ነው። ነቢያት ስለ ገይብ ዓለም ሊያስተምሩን መጥተዋል። ወልጀነት ወናር፣ ስለ ጀነት ስለ ጀሃነምም እንደዚሁ። ጀነትን አላየናትም፣ ጀሃነምንም እንደዛው። ግን መኖራቸውን አምነን ተቀብለናል። የተፈጠሩም ናቸው። ውስጣቸው ስላለው ጸጋም እንደዚሁ እናውቃለን፣ የተወሰነ እንናገራለን። ከየት አምጥታችሁ ቢባል ጀነት ገብተን አይተነው ሳይሆን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም
በወሂ አማካኝነት የተገለጸላቸውን ቁርአንና ሐዲስ አንብበን ነው። ስለዚህም ገይብን ሊያስተዋውቁንም ተልከዋል ማለት ነው። ولا يمكن التعرف على الغيب الا عن طريق الرسل عليهم السلام በነዚህ በመልእክተኞች በኩል ካልሆነ በስተቀር ስለ ገይብ ዓለም ለማወቅ በፍጹም አይቻልም። መልእክተኞቹ የነገሩን ያስተማሩንን ካልሆነ በቀር አንድ ሰው ወደፊት ሊመጣ ስላለው ስለ ገይብ ነገር በፍጹም ማወቅ አይችልም። አላህም እንደተናገረው በሱረቱ አለ ኢምራን وما كان الله ليطلعكم على الغيب ብሏል። አላህ እናንተን የሩቅን ምስጢር ወይ ገይብን የሚያሳውቃችሁ አይደለም። ولكن الله يجتبي من رسله من يشاء نغرغن الله كملكتኞቹ በዚህ በሩቁቀት በገይብ ጉዳይ የሚሻውን ይመርጣል ነው ያለው። አላህ ራሱ የሚሻውን ምን ያረጋል ይመርጣል። በእነዚህ መልእክተኞች ደግሞ አላህ ያሳወቃቸው ነገር ለኛ ይናገራሉ ማለት ነው። ይሄም ሌላው ሁለተኛው ተልእኳቸው ሰውን ከአላህ ጋር ማስተዋወቅ ስለ አላህ ማስተማር ስለ ስሙ ስለ ባህሪው እንዲሁም እሱ በእኛ ላይ ስላለው መብት መግለጽ ብለናል። በተጨማሪ ደግሞ እንደገና ስለ ገይብ ዓለም መናገር ገይብን ከህዋስ የራቁ ነገሮች ምን ምን እንደሆኑ ማስረዳት ማለት ነው። ሶስተኛ تبلیغ الاحكام الالهيه ያምላካችንን ህግና ስርዓት ለህዝቦች ማዳረስ ሌላው ሙሂማቸው። አላህ ለባሮቹ መደንገግ የፈለገውን ህግና ስርዓት በእነዚህ መልእክተኞች በእነዚህ ነቢያት በኩል ያስተላልፋል ያደርሳል። የነዚህ ነቢያትና ረሱል ሙሂምም ምንድነው ቢባል ይሄንኑ ያአላህን ህግ ያአላህን ሸርዕ ወደ ተላኩበት ማህበረሰብ ማድረስ ነው። من رحمة الله بعباده الله ለባሮቹ ካለው ዝነት የተነሳ انشرع لهم احكاما تصلحهم وتسعدهم በዱንያም በመጨረሻ ዓለምም ስኬታማ የሚያረጋቸው ደስተኛ ሊያደርጋቸው የሚችልን ህግ ደንግጎላቸዋል። وتحفظ دماءهم بمدراوي ህይወት ይያሉ ደማቸውን የሚያስጠብቅላቸው وتصون اموالهم واعراضهم ንብረታቸውም እንደዚሁም ክብራቸውም ዋስትና የሚያገኝበት የሚጠበቅበት የሆነ ህግና ስርዓትን ደንግጎላቸዋል። وهو سبحانه العليم بما يصلحهم ባሮቹ የሚበጃቸውን የሚስማማቸው ምን እንደሆነ አላህ በባሮቹ ጉዳይ ሁሉን አዋቂ የሆነ ጌታ ነው። ስለዚህ ህግና ስርዓትን በዱንያ ዓለም ሲኖሩ ደንግጎላቸው ዝም ብለን እንደንስሳ በደመ ነፍስ ልንኖር አልተፈጠርንም ማለት ነው። أيحسب الإنسان أن يترك سدى እንዳለው ሰው ዝም ብሎ ያለ ህግና ያለ ስርዓት በልቅ መተውን ያስባል ወይ ነው ያለው። ያ መሆን የለበትም ህግና ስርዓት ያስፈልገናል። አፈሐሲብቱም አንማ ኸለቅናኩም ዐበታ ብሏል። እኔ እናንተን የፈጠርኳችሁ ለቀልድ ለጨዋታ መሆኑን ታስባላችሁ ወይ ነው የሚለው። ወአንኩም ኢለይና ላ ተርጅዑን ከሞት በኋላ ወደ እኔ የማትመለሱ መሆናችሁን ትገምታላችሁ ይላል አላህ። እንደዚህ እንዳትገምቱ ነው የሚለው። ለቀልድ ለጨዋታ አልተፈጠርንም። አላህ ህግና ስርዓት ደንግጓል። ከእንስሳ ምንለየው ጌታችን አላህ ባወጣልን ህግና ስርዓት መመራት መቻላችን ነው። እንስሶች በደመ ነፍስ ነው የሚጓዙት። ስሜታቸው ወደ መራቸው ቦታ ነው የሚሄዱት። ይሄ የተፈቀደ ነው፣ ይሄ የተከለከለ ነው፣ በዚህ በኩል ህጋዊ ነው፣ በዚህ በኩል ህገ ወጥ ነው የሚባል ሸርዓ የላቸውም። ሰው ከእንስሳ ጋር የሚለየው ህይወቱን የሚመራው በአላህ ህግና ስርዓት መሆኑ ነው። የጌታውን ህግና ስርዓት የረሳና የዘነጋ ጊዜ እሱም እንስሳ ሆኗል ማለት ነው። ኡላኢከ ከልአንዓሚ በልሁም አደል የተባሉት እንደዚህ አይነቶች ናቸው። እነዚህ እንደ እንስሳ ናቸው ይልቁኑ ከእንስሳ የባሱ ናቸው የተባሉት ማን እንደፈጠራቸው ለምን ዓላማ እንደተፈጠሩ የዘነጉት ነው ማለት ነው። ስለዚህም ነቢያትና ረሱሎች ሲላኩ ሌላው ዓላማቸው ሙሂማቸው የአላህን ህግና ስርዓት ለሰው ልጆች ለማድረስ በንግግ قال تعالى الله بسورة النحل أعراف 16 قطر 35 ليسين ناقر من إلال فهل على الرسل إلا البلاغ المبين بملك تنيو چلاي ملك تن قلس بوهن ملكو بتبرار ملكو مادرس انجي ليلا من الليل ينبيات تلئكو من دنو ملك تن مادرس ماس قدد قن أي چلو ماس قدد أي چلو
ملكتون قن يدرسل وما على الرسول إلا البلاغ اندالو بملكتن يولا يلم ملكتون مادرس بچاكالو هنا بستكار نوميلو اندهم بللاوتا سنقر الله سورة الغاشية علي فذكر إنما أنت مذكر لست عليهم بمسيطر نوميلو أنت قسس أستوس أنت أستواشنا قساش انجي ليلا أيد اللهم نوميلو النسون ماس قدد آت چلم نو تقبابا يملكتن يوچو منا يا الله ملئكت مادرسنو يا أيها الرسول بلغ ما أنزل إليك من ربك أنتين يملكتن ياهوي كانت ودانت يتوردون وحي أدرس من من دات تسكر بمالت الله يهنن يزال مالتن ليلة وردتن يا نبياتنا يا رسولوك مهم ما من دنو كتبالة الأسوة الحسنة ملكام أرآيا موديل هنو لنزباتشو ماستمر يا الله قن ريتن دم يتقبر بنققرم بتقبارم أرآيا هنو لهزبوتشاتشو موديل هنو لماستمر نونو سورة الأنعام قطر زتنا لي نبياتنا عليه الصلاة والسلام أولئك الذين هدى الله إلى النبيات كتكسبوها لا النزيه النبيات الله ودك إن قدانا يمرات شونا شو فبهداه مقتديه فلقات شون تكتله أرعيات شون يازل بمن قدات شو أنتم تكتلنو ملو نبيات سلكات شو لا أرعياتنا والناس سورة الأحزاب قطر هاي عند لاي صلى نبي محمد صلى الله عليه وسلم الله سنقر لن يامن إلال لقد كان لكم في رسول الله أسوة حسنة إلال يا الله ملك تنيا بمكة لاتشو ملكا مرعايا اللاتشو نوميلو لمن كان يرجو الله واليوم الآخر الله ننا يمج الرشان كان تصفى لدرق سو وذكر الله كثيرا الله ببزول أوساسو يا الله ملك تنيا نبي محمد صلى الله عليه وسلم بمكة ملكا مرعايا نبيات من دناتشو يهزبين ناتشو موديل ناتشو النسو يا درقوتن بمادرق سناتشون بمكتل لن يا أرآيا يهونو زند الله لكوات شوال النزي هنگلي وانا كوهونو توست بتقلو يتتكسوت عراتو ناتشو بتج أماري مدقمو التبشير والتنذير يامنوتن بجنة لما بسر يامسوتن النائكادوتن بجهنم لما استنككم تلكوال الله عند تناقروا وما نرسل المرسلين إلا مبشرين ومنذرين له ملك تنيو تشاتشنن بجنة أبصاري وش عندهم بجهنم أستنكاكي وش أدرغن بيهون انجي أن لكم نيرو ماننن يوم ملك تنيا يامنو تن تكتيا وشن بجنة أبصران يكادو تن كهادياننا حاطياتن يوشن بجهنم سات يستنككال أما نيوش بمنتاتشو سأنتو مسلم هنا وكموتو يجنة ناتشو كهديانوش نسها سايقبو ودى الله من قرب توبت سايم ملسو بزاو كهدة تاتشو كموتو يالمن امترتر يجهنم سات ناتشو نبيات أبصاريم أستنكاكيم ناتشو مالتنو إيه وانا وانا يهونو يا مهمة يا نبيات مهمة تلكون ناقبنو مالتنو كزيه قاراقن نبيات يليل لاتشو سلطان من دنو عندن يا التحكم في سنن الكو بزي عالم بتفتروه قلنا سرعات لي فردي مفرد سلطاني الله تشو يا عالم سرعات مك اي راي تشلو يتفترون هق ما شاشال اي تشلو النسون سونات تشو النامالت يهي يا نبيات سرعات اللهم الله نبي النتات تشو رسول النتات تشون بمصر الجا بمعجزة لما قصي فلك الله راسو يتفترون هق قلنا سرعات بتاسه ملكو تعمرن بالنسو لا يكنا ونا الانجي راسات تشو نبياتوش راسات تشو ملئك تنيوش يتفترون هج جلك أي رأي شلو وندون سيت لي أدرجو سيتون وند كانون لليت لليتون كان سهين بما تند توتاج أرك أنا بك أنا نديوت أدرجو مك أي رأي شلو تجواب تنا إيه ينبيات سلطاننا أك ما يدلم حتى تأمرن قاسيامته الله سيفك رنجي إن داله هنا سيجلس بسورة الرعد لي وما كان لرسول أن يأتي بآية إلا بإذن الله نميله
ነው ማንኛውም መልእክተኛ ለመልእክተኝነቱ ተአምርን ወይም ደግሞ አስረጅ የሆነ ነገር ሊያመጣ አይገባውም በአላህ ፍርድና ፍቃድ ቢሆን እንጂ ይላል አላህ ከፈቀደ ነው የሚዳረገለት በራሱ ኃይል በራሱ አቅም ይሰራው ምንም ነገር የለም አንድ ጊዜ ነብያችን ሰለላሁ ዐለይሂ ወሰለም ጣዖታውያኖች ይሄን ካላደረክልን አናምንም ብለው ብዙ ነገር ጠይቀዋል አላህን ራሱ አምጣውና እንየው ሁሉ ሲሉ ነበር ከዛም አላህ ምን አላቸው ቁል ሱብሃነ ረቢ ጌታዬ ጥራት ይገባው በላቸው ሀል ኩንቱ ኢላ በሸራን ረሱላ እኔ ሰውና መልእክተኛ እንጂ ሌላ እኮ አይደለሁም ብለህ ንገራቸው በሌላል ምን አቅም አለኝ እነዚህ የምትሏቸውን ነገሮች ማድረግ የኔ ስልጣን አይደለም አላህ ከፈቀደ ሁሉንም ያደርግልኛል ካልፈቀደ አይሆንም ካለ አንዱንም ላያደርግ ይችላል ተአምር ሲመጣ በጌታ አላህ ፍቃድ በሱ ይሁንታ እንጂ ህዝቦች ስለጠየቁ ወይም ነብይ ስለፈለገ አይደለም ሙዕጂዛ ለነቢያት ተአምር ሲሰጥ እንደ ህዝብ ጥያቄ ቢሆን ዓለም ይጠፋ ነበር ምክንያቱም ማንንም እየመጣ ያንተን ነብይነትና ረሱልነትን እንዳምን ከተፈለገ ሰማዩን ምድር አድርግልኝ ምድሩን ሰማይ አድርጎ ቢለውስ ሌላኛውም ሌላ ቢጠይቅስ እከሌን ካላጠፋው አላምንም ብሎ ጣላቱን ለመበቀል ቢፈልግስ ተአምር ወይም ሙዕጂዛ በአላህ ፍቃድ ብቻ ነው የሚመጣው በዚህ ዓለም ላይ ነቢያት የዓለሙን ፍርአት የመቀየር አቅምና ስልጣንም እንደሌላቸው ልንረዳ ይገባል ነው በተጨማሪ وليس من وظائفهم معرفة الغيب والإنباء عنه إلا بما أعلمه الله بما أعلمهم الله يروك نقرن من دزيه الله راسو كالاسا وكاتشو بستكر براساتشو هايل ما وكايتشلو ودفيت ميهون النقر بتقلا الله الله بيتشانو مياوكم نبيات ودفيت ميهونو النقر أسكدمو يماوك أكمو يلاتشوم الله راسو فقدو ትንቢትን ይናገሩ ዘንድ የተወሰኑ የሩቅ ሚስጥርን ካልገለጸላቸው ካላሳወቃቸው በስተቀር በራሳቸው ሁሉን የማወቅ አቅምና ኃይል የላቸውም ብለን እንደዚሁ እናምናለን ነው ተግባብተናል አላህ ሲያሳውቃቸው ብቻ ነው ይሄንንም በተመለከተ በሱረቱል ጅን ቁጥር 26 ላይ ዓሊሙል ገይቢ አላህ የሩቅና አዋቂ ነው ፈላ ይዝሂሩ ዐላ ገይቢሂ አሐዳ በሩቅ ውቀቱ ላይ ለማንም ማያሳውቅም ኢላ ማን ይርተዳ ሚን ረሱል ከመልእክተኞች ለወደደውና ለመረጠው ቢሆን እንጂ አለ ስለዚህ አንዳንድ ነቢያቶች ያላህ መልእክተኞች ወደፊት የሚሆነው ነገር እንደ ትንቢት መናገራቸው በራሳቸው አዋቂ ስለሆኑ አይደሉም አላህ በሰጣቸው ውቀት እሱ ባሳወቃቸው ነው ከዛ ውጪ በራሳቸው ወደፊት የሚሆነውን አያውቁም ለዚህ ነው ለነብዩ መሐመድ በቁርአን ላይ አላህ ምን ይላል ቁል በላቸው ነው እንግዲህ እኔ የሩቅን ነገር አላውቅም ብለ ነገራቸው ወለው ኩንቱ አለሙ ልገይብ ይላል የሩቅን ነገር የማውቅ ብሆን ኖሮ ለስተክፈርቱ ሚነል ኸይር መልካም ነገር የተባለ ሁሉ የኔ የጣፈንታ እንዲሆን ባበዛሁኝና ወማ መሰኒ የሱ ምንም ክፉ ነገር ባልነካኝ ነበር በላቸው በሽታም አካላዊ ጉዳት ሁሉ አይደርስብኝም ነበር ምክንያቱም ቀድሜ ማውቀው ከሆነ እጠነቀቀዋለሁ እንደማለት ነው ነገር ግን የሩቅን ውቀት እኔ አላውቅም ነው ባጭው አላህ ራሱ የነገረኝን ያሳወቀኝን ካልሆነ በስተቀር በምንም አይነት መልኩ በራሴ ላውቅ አልችልም ብለ ንገራቸው በማለት ነው ሁለተኛ ነቢያት የማይችሉት ነገር ሌላው ምንድነው በዚህ ዓለም ላይ ይሄን ማድረግ አይችሉም ካልን ሌላው ደግሞ ተህቂቁል ሂዳየቲ ፊ ቁሉብ الناس በሰዎች ልብ ውስጥ እውነትን መክተት አቅሙ የላቸው አድምጡ በደም ወንድም እህቶች ነቢያት ሙእሚኖች ወይም ደግሞ አማኞች መምህራን የሃይማኖቱ ሰባኪያን ኡስታዞች ማንንም ይሁን ማን በሰው ልብ ውስጥ እውነትን የማስቀመጥ ሰውን ወደ እውነት ጎዳና ማምጣትና ማቅናት አይችሉም ነቢያቶች መጣራት የእውነትን መንገድ ማመላከትና መምራት ነው እንጂ የሚችሉት ያንን ግለሰብ እውነትን እንዲቀበል ልቡን ማስተካከል እምነትን በልቡ ላይ ማስቀመጥ የነቢያት ስልጣን አይደለም ገብቷቸዋል ልዩነቱ ዳዕዋ ማድረግ ይችላሉ ይጣራሉ መስበክ ይችላሉ እውነትም ከውሸት አበጥረው ለሰዎች መግለጽ ይችላሉ ይሄን በማድረጋቸው ማስረጃን በሰው ላይ ያቆማሉ ነገ የጌታዬ መልእክት አልደረሰኝም ብሎ ሰው ለክህደቱ መከላከያ እንዳይኖረው ምን ሆነዋል አብራርተዋል ግን ያ የተብራራለት ሰው እውነትን አምኖ እንዲቀበል የእውነት ተከታይ እንዲሆን
ልቡን ማስተካከል ሂዳያን መለገስ በፍጹም አይችልም። ይሄ የጌታ አላህ ችሎታ ነው። ለነብይ ያልተሰጠም፣ ለሃይማኖት ሊቃውንቶች አልተሰጠም፣ ለሰባኪያን አልተሰጠም። ተግባብተናል? ምክንያቱም ማን ሂዳያ ይገባዋል ማን ጥመት ይገባዋል የሚለውን አላህ እንጂ ማንም ሊያውቅ ስለማይችል። በቁርአን ላይ አላህ ሲናገር ምን ይላል? ሱራቱ አልበቀራ ቁጥር 272 ላይ ليس عليك هداهم ይላል። ሰዎችን ማቅናትና ማስተካከል ባንተ ላይ ግዳጅ የለብህም። ولكن الله يهدي من يشاء ነገር ግን አላህ ነው የሚሻውን የሚያቀናው አለ። ተግባብተናል? በሌላም ስፍራ ላይ أفأنت تكره الناس حتى يكونوا مؤمنين ይላል። ሰዎች አማኝ እስኪሆኑ ድረስ ታስገድዳቸዋለህን ይላል። በፍጹም ልታስገድዳቸው አይገባም። ማን እምነት ይገባዋል ማን ጥመት ይገባዋል? አላህ ነው የባሮቹን ልብ የሚያውቀው። ስለዚህ ውሳኔው የኔ ነው። ያንተ ድርሻ ምንድነው? ወደ እውነት ጎዳና መጣራት ነው። እውነትን ከሐሰት አበጥረ ማስተማር ብቻ ነው። ያ ሰው ግን እውነትን እንዲቀበል አድርገው ተብለህ አልተላክም፣ አቅሙም የለህም። ስለዚህ እያንዳንዱ ነብይ፣ እያንዳንዱ አስተማሪ ዳዒ ለምን ሰዎች ባንተ እጅ አልሰለሙም ለምን ሐቅን አልያዙም ተብሎ አይጠየቅ። የተሰጠው ስልጣን አይደለም። ባይሆን ዕውቀትህን አስተላልፈሃል ወይ አስተምራሃል ወይ? ይሄ በኃላፊነት ያስጠይቀዋል። አስተምሮ ከሆነ ሰላም ሆኗል ማለት ነው። ካላስተማራ ዕውቀትን በመደበቅ ይጠየቃል። ለምን ግን ሰውን አልመራህም ተብሎ እንዴት ይጠየቃል? አላህ ለዚህ ነው የምሻውን የምመራው እኔ ነኝ፣ የምሻውን የማጠመው እኔ ነኝ ያለው። ምክንያቱም ምሪት ማን ይገባዋል? ጥመት ማን ይገባዋል? አላህ ብቻ ነው የሚያውቀው። አንተ ከላይ ውጫዊ ገጽታውን ብቻ ስላየኸው ይሄ ሰው እኮ ጸባዩ ማሻ አላህ እኮ ነው፣ እንደው ላኢላሃ ኢላላህ ማለት ብቻ ነው እንጂ የቀረው አጠቃላይ ስራው እኮ የሙስሊም ነው፣ ምን አለ አላህ ሂዳያ በሰጠው ትላለህ። እንዴ ሂዳያ ምሪት ወይም እውነት ይገባው አይገባው ይሄን ሰው አንተ በምን አውቀህ ነው? አላህስ የልቡን የሚያውቅ ጌታ ነው። ስለዚህ አንተ ምኑን አውቀህ ነው የምትናገረው? ከአንተ በላይ አላህ ያውቃል። ለማዘን ከሆነ ከአንተ በላይ አላህ ለባሪያው ያዝናል። እናም መምራትም ሆነ ማጥመምን አላህ በራሱ እጅ ያደረገው ማን ለምሪት ማን ለጥመት ተገቢ እንደሆነ የባሮችን ልብ መርምሮ የሚያውቅ ጌታ ስለሆነ ነው። አባ ጣሊብን ነቢያችን ሰለላሁ ዐለይሂ ወሰለም ሐቅ እንዲዝላቸው ጥረት አደረጉ፣ አልሆነም። መጨረሻ ላይም አላህ ምን አላቸው? ኢነከ ላ ተህዲ መን አህበብተ አንተ የወደድከውን ሰው ልታቀናው አትችልም ነው ያለው። አንድን ሰው ስለወደድከው ልቡን ልታስተካክለው ልታቀናው አትችልም። ወላኪን አላህ የህዲ መን የሻ ነገር ግን አላህ የሚሻውን ያቀናል አለ። ምክንያቱም ሲገልጽ ወሁወ አዕለሙ ቢልሙህተዲን ቅናቻ የሚገባቸው ሰዎች እነማን እንደሆኑ እርሱ አላህ ብቻ ያውቃልና አለ። ስለሚያውቅ አላህ በፍትሃዊነቱ በሁሉን አዋቂነቱ በሁሉን ጥበበኝነቱ ለማን ምሪት እንደሚገባው ለማን ጥመት እንደሚገባው እሱ ይወስናል። ነቢያት ግን ወደ እውነት ጎዳና ከመጣራት ሰዎችን ቅኑን ጎዳና ከማመላከትና ከመምራት ውጪ ልባቸው ላይ እውነትን የማስቀመጥ አቅም የላቸው። ተግባብተናል መሰለኝ፣ ግልጽ ነው። እና እንግዲህ የነቢያትን ሙሂማ በዚህ መልኩ ከተረዳን ጌታ አላህ ከፈቀደ ደግሞ ያው በቀጣዩ ፕሮግራማችን ሶስተኛ ክፍል ላይ ስንገናኝ እንደዚሁ ከነብይነትና ከረሱልነት ጋር የሚገናኙ አንዳንድ ነጥቦችን እናነሳቸዋለን ኢንሻአላህ። ያው አላህ ከፈቀደ እንግዲህ ነገ ማታ ደግሞ ወደ ኪታቡ ተውሂድ ፕሮግራማችን እንመለሳለን። አላህ የነገ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።